ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ትናንትና ምሽት ታሪካዊ ምሽት ሆኖ አምሽቷል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ እንደሚያደርግ ገልጬላችሁ ነበር በትናንትናው ዕለት በነበረኝ ሰበር መረጃ ይህንንም ተከትሎ የጸጥታው ምክር ቤት ማምሻውን ባደረገው ስብሰባ እንደሌሎቹ ሁሉ ታሪካዊ ሆኖ አምሽቷል የጸጥታው ምክር ቤት ለምን የተባበሩት መንግስታት ድርጅት ሰባት ሰራተኞች ተባረሩ በሚለው ጉዳይ ላይ የተነሳ ሲሆን ከዚህ ጋር በተያያዘ እንግዲህ ኢትዮጵያ ጠንከር ያለ አስገራሚ ምላሽ በተወካዩ በኩል ሰጥታለች ቻይናና ሩሲያም እንደ ሁልጊዜው ጠንካራ አቋማቸውን ገልጸዋል ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ስለመሰረቱት መንግስትና ስለሚጠበቀው ነገርም በሰፊው ተነስተዋል እጅግ አስገራሚ የሆነ ስብሰባ ነበር ከሌሎቹም በይዘቱም ለየት ያለ ስብሰባም ነበር በጣም አስገራሚ የሆኑ ጉዳዮችም ተነስተዋል በዝርዝር የማስደምጣቸውናል መደመጥ ያለበት በመሆኑ በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ የመሰረቱትን መንግስት ተከትሎ ከወደ ግብጽ የተሰማው ደግሞ እጅጉን አስገራሚ ነው ግብጾች በኢትዮጵያ የተመሰረተውን የመንግስት መስረታ ፕሮግራም በተለይም በዓለ ሲመቱን ሲከታተሉ ቆይተው በዓለ ሲመቱ ሱሪያ በተለይም የፕሬዝዳንት አብዱል ፈታህ አልሲሲ የቅርብ ሰው በቴሌቪዥን በኢትዮጵያ ላይ ዘመቻ ሲጠራ አምሽቷል ስለ በዓለ ሲመቱም የተናገረው ነገር አስገራሚ ነው በዝርዝር ሁሉንም አስደምጣችኋለሁ ክብራን አድማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ እንዲደርሱ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ ወደ መረጃዎቹ አለፍኩ አብረን እንከታተለው በቀድሚያም በትግራይ ክልል ውጊያ ከተቀሰቀሰ በኋላ ለ10ኛ ጊዜ ትናንትና ምሽት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ያደረገ ሲሆን ነገር ግን የወሳኞቹን ሀገራት የቻይናና ሩሲያን ይሁንታ ባለማግኘቱ ስብሰባው እንደ ሁልጊዜ ያለ ውጤት ተበትኗል በኢትዮጵያ ላይ ክስ ያቀረቡ የክሳቸው አጀንዳ ውድቅ የተደረገ ሲሆን ኢትዮጵያም በወካይዋ በኩል ጠንከር ያለ መልእክቷን አስተላልፋለች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዋና ኃላፊ የሆኑት አንቶኒዮ ጉቴሬስ በኢትዮጵያ ያለው ሁኔታ አሳሳቢ እየሆነ መጥቷል በማለት ንግግር ያደረጉ ሲሆን የኢትዮጵያ መንግስትም ሰባት የተባበሩት መንግስታት ድርጅት ሰራተኞች ከሀገር እንዲወጡ ማዘዙ አሳሳቢ ነው በማለት ገልጸዋል ያልተጠበቀ ያሉት የሰራተኞቹ መባረር ለሁሉም አሳሳቢ እንደሆነ አስታውቀዋል ኢትዮጵያ እርምጃ ከመውሰዷ በፊት ለተመድ ማሳወቅም ነበረባት እርምጃው አስፈላጊ ከሆነም ደግሞ መከተል የነበረባት ሂደቶችም ነበሩ ግን አልተጠበቁም ብለዋል የተባበሩት መንግስታት ድርጅት ለተቸገሩ ሰዎች ለመድረስ እንዲችል የኢትዮጵያ መንግስት ቪዛን ጨምሮ ሌሎችም አስፈላጊ ነገሮችን እንዲያሟላ ሲሉ ጠይቀዋል ብሪታንያ ኢስቶኒያ አየርላንድ ፈረንሳይ ኖርዌይ ኢትዮጵያ የተባበሩት መንግስታት ድርጅቶችን ማባረር አልነበረባትም ያሉ ሲሆን ፈረንሳይ በበኩሏ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉን አካታች ውይይት ለማስጀመር የወሰዱት ኃላፊነት ድጋፍ አለኝ ብላለች የአሜሪካ ተወካይ በበኩላቸው የኢትዮጵያ መንግስት ሰባት የተባበሩት ሰራተኞች ከሀገር እንዲወጡ ያስተላለፈው ውሳኔ አሳሳቢ መሆኑን ጠቅሰው ኢትዮጵያ ይህንን ላደረገችበት ምክንያት ምንም አሳማኝ ማስረጃ ማቅረብ አትችልም ሲሉ ወቅሰዋል የኢትዮጵያ መንግስት ውሳኔውን ሊቀለብስ ይገባል ያለችው አሜሪካ በጦርነቱ ላይ የተካፈሉ ሁሉም አካላት ያለምንም ቅድመ ሁኔታ አጠቃላይ የሆነ የተኩስ አቁም ስምምነት ላይ እንዲደርሱም ጠይቀዋል ይህ የማይሆን ከሆነ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአፋጣኝ በኢትዮጵያ ላይ እርምጃ ሊወስድ ይገባል ሲሉ አሜሪካ አሳስባለች የቻይና ተወካይ የተባበሩት መንግስታት ድርጅት ነው የተባበሩት መንግስታት ድርጅት ሰራተኞች የተቋሙን መርህ ተከትለው ለኢትዮጵያ አስፈላጊውን ድጋፍ ሊያደርጉ ይገባል ድጋፍ የሚያስፈልጋቸውን አካላት ለመድረስም ዓለም አቀፉ ማህበረሰብ አስፈላጊ የሆኑ ድጋፎችን ቀጣይነት ባለው መልኩ ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመሩት መንግስት ሊያቀርቡ ይገባልም ብለዋል የኢትዮጵያ መንግስትም ለችግር ለተጋለጡ ሰዎች ድጋፎችን ለማድረስ ኃላፊነቱን ወስዶ እየሰራ ያለው በማለት የኢትዮጵያ መንግስት እየወሰደ ያለውን ስራ ቻይና አውቀናት ሰጣለች
ታደንቃለችም ብለዋል የቻይናው ተወካይ። የኢትዮጵያ መንግስትም ለሰባዊ ድጋፍ ቀድሚያ በመስጠት ወደ ሀገር ለሚገቡ ሰራተኞች የቪዛ ሂደቶችን ማቅለሉን፣ የፍተሻ ጣቢያዎችን ቁጥር መቀነሱና የሰባዊ ድጋፍ ሰራተኞችም አስፈላጊውን የተግባቦት መሳሪያ እንዲያስገቡ መፍቀዱንም ቻይና በተወካያ በኩል በዝርዝር አብራርታለች። በኢትዮጵያ አሁን ያለውን ችግር ለመቅረፍና ድጋፎችም እንዲደርሱ ለማድረግ ያለው ብቸኛ አማራጭ ዲፕሎማሲያዊና ሰላማዊ መንገድ ብቻ ነው ብላለች ቻይና። ቻይና አዲስ ለተመሰረተው ጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመሩት የኢትዮጵያ መንግስት ሙሉ ድጋፍ እንደምታደርግ በድጋሚ ገልጻ ዓለም አቀፉ ማህበረሰብም ይህንን እንዲያደርግ ጠይቃለች። ቻይና አክላም አንዳንድ ሀገራት ስትል የጠራች ሲሆን አሜሪካን እንደማለት ነው። አንዳንድ ሀገራት በኢትዮጵያና በኤርትራ ላይ የተናጠል ማዕቀብ ለመጣል ማሰባቸው ዓለም አቀፍ ሕግን መጣስ መሆኑን አስታውቃለች። በመሆኑም ቻይናም በኢትዮጵያና በኤርትራ ላይ የተጣሉ ማዕቀቦችም ባስቸኳይ ሊነሱ ይገባል ስትል አስጠንቅቃለች። የተባበሩት መንግስታት ድርጅት የሩሲያ ተወካይ በተናጠል የሚወሰዱ እንደ አሜሪካ መሰል ሀገሮች የሚወስዷቸው ማዕቀብ እርምጃዎች ችግሩን እንደሚያባብሱ በመግለጽ ተቃውሟቸውን አሰምተዋል። ሀገራቸውም ለኢትዮጵያ ድጋፏን አጠናክራ እንደምትቀጥል የገለጹት የሩሲያው አምባሳደር የግጭቱ መፍትሄ ፓን አፍሪካ ካዊ በሆነ መንገድ በአፍሪካውያን ብቻ የሚፈታ ነው ብለዋል። በኢትዮጵያ የተከሰተውን ችግር መፍታትም የኢትዮጵያ መንግስት መሆኑን ሩሲያ ታምናለች። ዓለም አቀፉ ማህበረሰብም ይህንን ከግምት አስገብቶ በኢትዮጵያ ጉዳይ ዳግም ጣልቃ እንዳይገባ ስትል ሩሲያ አስጠንቅቃለች። የኢትዮጵያ መንግስትም በሚያደርገው የመፍትሄ ተግባራት ውስጥም የዓለም አቀፉ ማህበረሰብ ድጋፍ ብቻ በማድረግ ከጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ጎን ሊቆም ይገባልም ሲሉም ሩሲያን አሳስባለች። ቀውስን ለማስወገድ ብቸኛው መንገድ የተቀናጀ ትብብር መሆኑን በአጽንኦት እንገልጻለንም ብለዋል የሩሲያው ተወካይ። የኢትዮጵያው ተወካይ አምባሳደር ታዬ አስቀስላሴ ደግሞ በበኩላቸው በሰጡት ጠንከር ያለ ማብራሪያ ሀገራት የተለያዩ የተባበሩት መንግስታት ድርጅት ሰራተኞችና የሀገራት ዲፕሎማቶችን ያለምንም ቅድመ ሁኔታ ከሀገራቸው ማስወጣታቸውን እናውቃለን። ሆኖም ግን በተባበሩት መንግስታት ድርጅት በእነሱ ላይ ስብሰባ አድርጎ አያውቅም። እኛ ሲሆን ግን በእኛ ላይ ተሰበስባላችሁ። የኢትዮጵያ መንግስት እርምጃውን ስለመውሰዱ ለማንኛውም አካል ማብራሪያ መስጠት ግዴታ የለበትም ሲሉ ጠንከር ባለ ቃል ተናግረዋል። የተባበሩት መንግስታት ድርጅት ሰራተኞችም የገለልተኝነት መርሆችን በጣሰ መልኩ ለህወሓት የሽብር ቡድን የሚወግኑ መሆናቸውን በተመድ የኢትዮጵያ አምባሳደር ታዬ አስቀስላሴ አክለው አስረድተዋል። አምባሳደር ታዬ አስቀስላሴ የተባበሩት መንግስታት ድርጅት ሰራተኞችም ያልሞቱ ሰዎችን በረሃብ ሞተዋል በሚል መረጃም በማሰራጨት የመገናኛ መሳሪያዎችን ለህወሓት የሽብር ቡድን ማድረስ በማቀበል ህወሓት መቀሌ ሲገባ ከቡድኑ ጋር አብረው ደስታቸውን መግለጽ፣ ከሳውዲ የትግራይ ተወላጆችን ወደ ሶስተኛ ሀገር በማሸጋገር ለቡድኑ እንዲዋጉ ስልጠና የሚያገኙበትን ሁኔታ ማመቻቸትና ህወሓትን የሚደግፉ ጽሁፎችን ማዘጋጀት ላይ ተጠምደው ነበርም ብለዋል። አንቶኒዮ ጉቴሬስ በበኩላቸው የቀረበውን ትችት ያደመጡ ሲሆን ከኢትዮጵያ ስለተባረሩ የተባበሩት መንግስታት ድርጅት ሰራተኞች የደረሰኝ አንድም መረጃ የለም። ኢትዮጵያ ዓለም አቀፍ ሕግን ጥሳለች። ይህንን ያልተገባ እርምጃም ወስዳለች ሲሉ ከሰዋል። ጉቴሬዝ እኛ በኢትዮጵያ ላይ ሌላ አጀንዳ የለንም፣ እኛ ያለን አጀንዳ ለተጎዱ ኢትዮጵያውያን መድረስ ነው በማለት ገልጸዋል። አምባሳደር ታዬ አጽቀሥላሴ በበኩላቸው ጉዳዩ በተባበሩት መንግስታት ድርጅትና በኢትዮጵያ መካከል ብቻ በንግግር መፈታት እንዳለበት ጠቅሰው በተባበሩት መንግስታት ድርጅት ሰራተኞች ላይ አስፈላጊውን ማስረጃ እንደሚያስገቡም አስታውቀዋል። በሌላ ዜና ግብጽ ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አህመድ በአለሲመት ላይ በአፍሪካ ተጽዕኖ ፈጣሪ የሆኑ እንዲሁም የጎረቤት አፍሪካ ሀገራት መሪዎችና ልዑካን ቡድኖች መገኘታቸው ሀገሪቱ በአፍሪካ ያላትን ወዳጅነት ማሳደጓን የሚያመላክት በመሆኑ ሁኔታው ግብጻውያንን እንዳስከፋ እየተሰማ ነው። በግብጽ የአብዱል ፈታህ አልሲሲን መንግስት ከሚደግፉና አልሲሲን በስልጣን ለማቆየት ከሚሰሩ ግለሰቦች መካከል አንዱ የሆነው ነሻት አዲን
በኢትዮጵያም የተደረገውን የመንግስት መስረታ በሚመለከት የፕሬዝዳንት አብዱል ፈታ አልሲሲን መንግስት ምላሽ ያዘ አስተያየትም የሰጠ ሲሆን በሀገሪቱ በተካሄደው ምርጫ ብልጽግና ፓርቲ አሸንፎ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአምስት አመታት እንደሚመሩ ተረጋግጧል ያለ ሲሆን ጠቅላይ ሚኒስትሩም በዚህ ወቅትም ባደረጉት ንግግር ኢትዮጵያ ከጠላቶቿ ውጪ ከሁሉም አካላት ጋር በትብብር መስራት እንደምትፈልግ ለሀገር ውስጥ ሰላምም ትኩረት እንደሚሰጡ መጥቀሳቸውን የገለጸ ሲሆን ጠቅላይ ሚኒስትሩም ኢትዮጵያ መርከብናት ሲሉ መርከቧ ወደ ወደቡ መድረሷ እንደማይቀር በተለይም በመጨረሻዎቹ ወራት የታየው ከባድ ፈተና እንደሚታለፍ በመጥቀስ በቀጣይ 5 አመታትን ስለሚከናወኑ አበይት ጉዳዮች ማንሳታቸው ነው አንስቶ በሰፊው ተነተነው በአለሲመቱ ላይም በርከት ያሉ የአፍሪካ ሀገራት በአለሲመቱ ላይ ለመገኘት ኢትዮጵያ መገኘታቸውን በሚመለከት መሪዎቹ ለአምስት አመት ዶክተር አብይ አህመድን በስልጣን ላይ ለማስቀመጥ ተገኝተዋል በማለት የገለጸው ነሻት አዲም በዚህ በዓል ላይም የተገኙት መሪዎች የውጭ ጉዳይ ሚኒስትሮቻቸውን ሳይቀር የላኩትን ሀገራት ግብጻውያን ለይተን ማወቅና እነዚህን የአፍሪካ ሀገራት ለይተን በተለየ አይን ማየት አለብን በማለት ተናግሯል። አክሎም በትንታኔው ላይ እንዳነሳው ምንም እንኳን ኢትዮጵያ የምስራቅ አፍሪካ ሀገር ብትሆንም ነገር ግን የአልጄሪያ ውጭ ጉዳይ ሚኒስትር ራንታን ላማራም ጠቅላይ ሚኒስትሩን ስልጣን ላይ ለማስቀመጥ ወደዚያው ተጉዟል ሲል ገልጿል። ጎረቤት ሀገር ኬንያ በድንበር እንኳን የማትገናኘው ዩጋንዳ መሪዎቻቸውን ለዚሁ ሲሉ ልከዋል ሲል በብስጭት የሚናገረው ነሻት የምዕራብ አፍሪካዊቷ ሀገር ናይጄሪያ እንዲሁም ሴኔጋልና ዲሞክራቲክ ሪፐብሊክ ኮንጎ ሶማሊያ እና ጅቡቲ መሪዎቻቸውን በዚሁ ዕለት ልከዋል ሲል እነዚህ ሀገራትም ጠቅላይ ሚኒስትሩንም ሆነ ህዝቡን እንኳን ደስ አላችሁ ለማለት የተገኙት ከኢትዮጵያ ጋር የተለየ ወዳጅነት ያላቸው የኢትዮጵያ ደጋፊዎች መሆናቸውን ለይተናል አሁንም እነዚህን ሀገራት ለይተን በልዩ ትኩረት ነው ልናያቸው የሚገባው በማለት በሰፊው ተንትኗል። ነሻት አክሎም ከነዚህ ሀገራትም ያስገረመኝና ያስከፋኝም የሰሜን አፍሪካ ትልቅ ሀገር የሆነችው አልጄሪያ የውጭ ጉዳይ ሚኒስትሯን መላኳ ነው ያለ ሲሆን በተለይም እኛ በቅርበት የምናውቀው ሚኒስትሩ ራምታን ላማራም በህዳሴው ግድብ እኛንና ኢትዮጵያን የማደራደር ስራ የጀመረ ሰው ነው ሲል ከድርድሩ ባለፈ የሰውየው በበዓለ ሲመቱ ላይ መገኘትም ከኢትዮጵያ ጋር ትስስር እንዳለው ያሳየ ነው ብሏል። የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው ዲሞክራቲክ ሪፐብሊክ ኮንጎ መሪ ከመገኘታቸው ባለፈ በቀጣይ አመትም ስልጣኑን የምትረከበው ሴኔጋልም መሪዋን መላኳ እንዳስገረመው ጠቅሶ የአባይ ተፋሰስ ያልሆኑና ድንበር የማያገናኛቸው ሀገራትም ሳይቀሩ በዚህ በዓለ ሲመት ላይ መገኘታቸውና ከጎረቤት ሀገራትም ከኤርትራና ሱዳን ውጪ ሁሉም መሪዎች መገኘታቸውን የኤርትራው መሪ አመሻሽ ላይ የእንኳን ደስ አላችሁ መልእክት መላካቸውን የጠቀሰ ሲሆን የኢትዮጵያን በአፍሪካ እያደገ የመጣውን ተጽዕኖ እያጎላ ስለሆነ አሁን ላይ ስራችንን መስራትና መነሳት አለብን በማለት በኢትዮጵያ ጉዳይ ሲቀሰቅስ አምሽቷል። ክብራን አድማጮች ለሰዓቱ በታደምጣቸው ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርንቆይ።